ምክንያት ልጅ እያለው ፊልም አይ ነበር ፊልም በማይበት ሰዓት ስኬትቦርድ ይዞ በስኬትቦርድ እየሄዱ ስፖርት የሚሰሩ አክተሮችን ነበር ሳይ ነበር ልጅ እያለው ወደ 5-6 አዎ እድሜ አካባቢ እያለው ይህን የአክሽን ፊልም አይ ነበር ከዛ እኔም ሳድግ እንደዚህ ሆናለሁ እያልኩ እመኝ ነበር እና አጋጣሚ ያው እያደግኩ ሲመጣ እየፈለግኩት ህልሜ ያው ያንን ማድረግ ስለነበረብኝ ለማግኘት ጥረት አደረግኩ። አንድ ስኬት ቦርድ አገኘሁልኝ ለመጀመሪያ ጊዜ። ከዛ በራሴ ከዩቱብ እየሰራ ሰዎችን እየተዋወቁ ለዚህ ይሄ ስኬት ፓርክ ሀዋሳ ስኬት ፓርክ በሚል ስያሜ እዚህ ከተገነባ 4 ዓመት ሆኗል። ከ4 ዓመት በፊት አዲስ አበባ ላይ ሌላ እንደዚህ አይነት ስኬት ፓርክ ነበር የተገነባው። ያ ሲገነባ እኔ አብሬ ነበርኩኝ እና በዛ ሰዓት ከሀዋሳ እኔ ተሳትፌ ነበር። ከሀዋሳ ይገነባል አዲስ አበባ ፕራክቲስ ማድረገው እና ከእነሱ ጋር ተዋወቁኝ። ብዙ ሰዎች ከተለያዩ ወደ 30 ሀገራት የተወጣጡ ሰዎች ምትት ነበር መጡ የአዲስ አበባውን የገነቡት እና በሰዓቱ የነበረው ፊሊንግ እንደዚህ አይነት በእኔ ከተማም በእኔ ክልል ውስጥ ተገንብቶ ለአካባቢው ልጆች በብዙ የምዳረስበት የስኬት ስፖርት ሁላቸውም የሚሰሩበት የሚል ምኞት ነበረኝ እና እግዚአብሔር ተመሰገነ ይሁን በዛ ሰዓት ከተዋወቅኳቸው ሰዎች እንደዚህ እንደዚህ ከገጠር ከተማ ወይም ከክፍለ ሀገር ነው የመጣሁት እና የመጀመሪያ ስኬተር ነኝ። በእኔ ከተማም እንደዚህ ስኬት ፓርክ ቢገነባ ልጆች አሉና እነሱም በዚህ ስፖርት ለመለወጥ ፈልጋለሁ ብዬ ነገርኳቸው። ከዛ ከአንድ ዓመት በኋላ የተሳተፍኳቸው ሰዎች ጥሩ ምላሽ ሰጥተው ከመንግስት መሬት ጠይቅና እኛ መተን እዛ ስኬት ፓርክ እንገነባለን ማቴሪያሉንም እናገዛለን ብሎ ቃል ገቡልኝ። ባሉኝ ወይም ቃል በገቡልኝ መሰረት እኔም ከመንግስት መሬት ጠየቅኩኝ። መንግስት መሬቱን ፈቀደልኝ። ከዛ ይህንን ስኬት ፓርክ ወደ 3.5 ነበረ የጨረሰው በኢትዮጵያ ብር 3 ሚሊዮን እና በውስጥ ሁሉም ቦታ ላይ ፈሮ አለበት ኮምፓክት እየተደረገ የተጠቀጠቀ እንትን በጠጠሮች በጠጠር የተሰራ ነው። ለረጅም ዓመት ለትውልድ የሚቆይ ቅርስ ነው ማለት ይቻላል።